ሰላም ጠና ይስጥልኝ ወገኖቼ እንዴት ሰነበታችሁ የጌታ ጸጋና ሰላም በእያላችሁበት ይድረሳችሁ ወንድማችሁ ሳምሶን ነኝ እንደገና የጀመርነው የአዲስ ኪዳን ዳሰሳ መጽሐፍ ጥናታችን ላይ ምናልባት የሚቀጥለው ጊዜያችንን በደንብ እንድንጠቀም አንዳንዶቹን መጽሐፍቶች እንዲህ ብቀዳላችሁ ብዬ ስላሰብኩኝ ነው መጀመሪያውን እስኪ አንደኛና ሁለተኛ ተሰሎንቄን እንደዚሁም አጠር አድርገን ተመልክተን ወደሚቀጥለው ደግሞ አንደኛና ሁለተኛ ቆሮንቶስ እናመራለን። አንደኛና ሁለተኛ ተሰሎንቄ በአንድ ላይ ብንመለከታቸው ታሪካዊ ዳራቸው በአንድ ላይ የሆኑ መጻሕፍቶች እንደመሆናቸው ደግሞ ተቀራራቢ ጊዜዎች የተጻፉ እንደመሆናቸው ሁለቱን ጠቅላላ አድርገን መመልከት እንችላለን። ከመልእክታቸውም አንጻር ከሚያነሳቸውም ጉዳይ አንጻር የአንደኛ ተሰሎንቄ እና ሁለተኛ ተሰሎንቄ በእውነት መጻሕፍቱን ስታነቡ በእነዚህ ሶስት ርዕሰ ጉዳዮች ላይ ያተኩራል። አንደኛ ስለ ስደትና ስለ መከራ ለምን እንደሆነ እንመለከታለን። ሁለተኛ ስለ ኢየሱስ ዳግም መምጣት ከሌሎቹ አዲስ ኪዳን ደብዳቤዎች ላይ በሰፊው የምናገኘው ጳውሎስ ሲናገር ስለ ኢየሱስ ዳግም መምጣት ተሰሎንቄ መጽሐፍ ላይ ነው። ይሄም ደግሞ ለምን እንደሆነ እንመለከታለን። ሶስተኛ ደግሞ ምናልባት ግራም የሚገባው ነገር ስለዚህ ስራ ፈትነት ነው። እነዚህን ሶስቱም በአንደኛው ተሰሎንቄ ላይ በሁለተኛው ተሰሎንቄ ላይ ሁለቱንም ያንስቶ ይናገራል። አንደኛ ተሰሎንቄ ስናነብ የተሰሎንቄ ቤተክርስቲያን እንደሆነችን እንዴት ደግሞ እንደተመሰረተችን መመልከት ይኖርብናል። ለምሳሌ ሐዋርያት ሥራ ምዕራፍ 17 ላይ ታሪካዊውን ዳራ እንመለከታለን። ሐዋርያው ጳውሎስ በሁለተኛው ሐዋርያዊ ተልእኮ ይህም ደግሞ ቀድሞ በመጀመሪያው ተልእኮ ላይ የተከላቸውን አብያተ ክርስቲያናት እየተመለከተ እያየ እያበረታታ እያጽናና ልክ ልስጥራን ሲደርስ ምዕራፍ 16 ላይ ጢሞቴዎስን ያገኘዋል። ምናልባት በመጀመሪያው ሐዋርያው ጉዞ አገልግሎት የዳነ ልጅ ሊሆን ይችላል፣ ግን ከዛ በኋላ ወስዶ ለአገልግሎቱ ከዚህ በኋላ ጢሞቴዎስ ራሱ ጆይን ያደርገዋል አገልግሎቱ ላይ። ከሱ ጋር ግን አብሮ በሁለተኛ ሐዋርያው ጉዞ ያው ከበርናባስ እና ከማርቆስ ጋር ያለው ልዩነት ከተፈጠረ በኋላ ሲላስ ነው አብረው ያሉ። ስለዚህ ተሰሎንቄ መጽሐፍ ስታነቡ ሲጀምሩ አብሮ ደራሲያን መካከል ጳውሎስ፣ ሲላስ እና ጢሞቴዎስ የሚላቸው ለዚህ ነው። በዚሁ አገልግሎቱ አውድ ስር የነበሩ አገልጋዮች ናቸው። ልክ ወደ እስያ አውራጃ በሚደርሱበት ጊዜ ታዲያ ወደ ላይም ወደ ቢታንያ ወደ ታችም ወደ እስያ አውራጃ እንዳይሄዱ የእግዚአብሔር መንፈስ ከልክሏቸው፣ ከዛ በራእይ ጳውሎስ ወደ አውሮፓ ወደምንለው አሁን ግን በዛን ጊዜ ወደ መቄዶንያ አውራጃ ብሎም ደግሞ ወደ አካይ ወደ ግሪኮች ማለት ነው ያመራል። ልክ በዚህ በመቄዶንያ አውራጃ ላይ በሁለተኛው ከተማ ያረፈበት የመጀመሪያው ያደረፈበት ፊልጵስዩስ ነው ምዕራፍ 16 ላይ። ምዕራፍ 17 ተሰሎንቄ፣ ቤሪያ፣ አቴና፣ ምዕራፍ 18 ቆሮንቶስ ነው ያገለገለባቸውን የተከላቸው አብያተ ክርስቲያን ነው። ምዕራፍ 17 ላይ ታዲያ ሲደርስ ሉቃስ ሲነግረን በጳውሎስ አገልግሎት አያሌ አይሁዳውያን እና አያሌ እንደዚሁም እግዚአብሔርን የሚፈሩ ግሪኮች የሚላቸው በወንጌል ማመን ጀመሩ ተሰሎንቄ ላይ እና ምናልባት አንድ ወር አካባቢ ነው የቆየው ተሰሎንቄ። እኔ የምነግራችሁ ኢየሱስ እሱ ክርስቶስ እንደሆነ ጳውሎስ ለአይሁድ ይሰብክላቸው ነበረ። ይሄ ምንድን ነው? ይሄ ኢየሱስ የናዝሬቱ ኢየሱስ የብሉይ ኪዳኑ መሲህ እንደሆነ ከቅዱሳት መጽሐፍት እየተነተነ ነው የሚያስተምራቸው። አያሌ ደግሞ እግዚአብሔርን የሚፈሩ ሰዎች ምዕራፍ 17 ላይ ነው እኔ ይህ የምሰብክላቸው ኢየሱስ እሱ ክርስቶስ ነው አላቸው ቁጥር 3 ሲለን እና ደግሞ አይሁድም አንዳንዶቹ የሰሙት በመቀበል ከጳውሎስ እና ከሲላስ ጋር ተባበሩ። እንግዲህ ታች ሁለት ሰዎች አብረው ወደዚህ ከተማ ገብተው እንዴት እያደገ አብያተ ክርስቲያን ሲሆን ድረስ የወንጌል እንደተስፋፋ በኋላም በዚህ ደብዳቤ ላይ ያነሳው እንዲህ በመንፈስ ቅዱስ መረዳት በኃይል ወንጌል እንዴት እንደመጣ ወደ መካከላቸው ይናገራል። ደግሞም ይላል አይሁዳውያን ብቻ አይደሉም፣ ብዙ የሆነ እግዚአብሔርን የሚፈሩ ግሪኮችም እውቅ ሴቶች የሰሙትም ተቀብለው ከእነርሱ ጋር ተባበሩ። እግዚአብሔርን የሚፈሩ ምንድን ነው? አሕዛቦች ናቸው፣ ግን በእስራኤል አምላክ የተማረኩ ህጉን የተቀበሉ ከመገረዝ በስተቀር አይሁዳዊነት ፕራሰላይት ያደረጉ ናቸው፣ እንደነ ቆርኔሌዎስ ያሉ ሰው ማለት ነው። እና ብዙ ተጨመሩ ይላል። ይህ በሚሆንበት ጊዜ አያሌ ግን አይሁድ ስለቀኑ ወስላቶችን ከገበያ ቦታ አሰባስበው ህዝቡን አነሳስተው በከተማ ውስጥ ሁከት ፈጠሩ። በተለይ ይሄ የሚገርመው ነገር እነዚህ አይሁዳውያኖቹ የከሰሷቸው ክስ ምንድን ነው? ኢየሱስ ጌታ ነው የሚለው ስብከት እውነት ነው። ኢየሱስ ጌታ ነው ሲል ቄሳር አይደለም የሚል እንደምታ ይሰማል። ልክ ነው አለው። ምንም እንኳን የዚህ ዓለም መንግስት የአምላካችን የክርስቶስ መንግስት የምትሆንበት ቀን በዳግም ምጽአቱ ቢሆንም እስከዛ ጊዜ ግን የምድር ነገስታቶች ይቀጥላሉ። ስለዚህ አዲስ ኪዳን ለገዢዎች፣ ለአለቆች፣ ለነገስታት እንዲጸለይም ቤተክርስቲያን እንድታከብራቸውም ትእዛዝ ይሰጣል። ግን የቀረበባቸው ክስ ምንድን ነው? ኢየሱስ የሚባል ሌላ ንጉስ አለ በማለት የቄሳርን ህግ የሚጥሱ ናቸው ተብለው ትልቅ ስደት ደረሰባቸው። እነ ጳውሎስ እነ ሲላስ እና ይሄ አንድ አዲስ የተመሰረተ የተሰሎንቄ ጉባኤ። የሚገርመው እነዚህ አይሁዳውያን ከእግዚአብሔር ሌላ አምላክ ከእግዚአብሔርም ሌላ ንጉስ የለንም ብለው በውስጥ የሚሟገቱና የሚመኩ ናቸው። ግን ደግሞ ለእነዚህን ጳውሎስን ለመቃወም ሲሉ እኛ ቄሳር ብቻ ነው
ንጉሳችን ወይም ለኢየሱስን እኛ ከቄሳር ሌላ ንጉስ የለንም እሱ ንጉስ ነኝ ብሎ ይላል ብሎ ሲያሰክሩትም ይሰጡበት ምክንያት ተመለከታላችሁና አንድ ይሄን ተመለከታላችሁ ኢየሱስ ጌታ ነው የሚለው አልቲሜትሊ በቀኑ መጨረሻ ምንም እንኳን የነገስታት ንጉስ ቢሆንም አንድ ቀን ግን የዚህ ዓለምን መንግስት የሚሽርበት ቀን አለ እስከዛ ጊዜ ግን በአለም ላይ ያሉ ነገስታቶች ይቀጠላሉ ክፋትም እየጨመረ ይሄዳል ነገስታቶችም በክፋታቸው እየጨመረ ይሄዳሉ በዚህ ዘመን ይገዙ የነበሩ ኒሮ ክላውዲዮስ ክፉ የሚባሉ ነገስታትም ነበሩ አዲስ ኪዳንን አይክደን ግን ይሄ ድምጽ ኢየሱስ የሚባል ሌላ ቄሳር የሚለው እንደምታው ግን ይነዝራል ብትሰሙት እንደ ግሪኮች ብትሆኑ ኢየሱስ ጌታ ነው ስትል ቄሳር አይደለም እንዴ የሚል ድምጽ ይሰማል ምንም እንኳን ናቋሉስ እንደዛ ባይናገሩ ግን አስከስሷቸው የተሰሎንቄ አማኞች ገና ስር ሳይሰዱ ጳውሎስን ገና ጠግቧቸው ሳያስተምራቸው ተሰሎንቄ ለቆ ወደ ቤሪያ ይሄዳል ምን ይላል ከዚያም ያሶንና ሌሎችን በዋስ ለቀቋቸው ይልና ወንድሞቹም ወደ ጳውሎስና ሲላስን በሌሊት ወደ ቤሪያ ሰደዷቸው እነርሱም በደረሱ ጊዜ ወደ አይሁድ እንደልማዱ ገብቶ መስበክ ጀመረ። ስለዚህ ጳውሎስ እነዚህን ነገሮች በደብዳቤው ያነሳል። ለምሳሌ ያህል ምዕራፍ 2 ቁጥር 17 ላይ ነገር ግን ወንድሞች ሆይ እኛ በልባችን ሳይሆን በአካል ለጥቂት ጊዜ ከእናንተ ብንለይም ለእናንተ ካለን ታላቅ ናፍቆት የተነሳ ፊታችሁን ለማየት ብርቱ ጥረት አደረግን ወደ እናንተ ለመምጣት ፈልገን ነበር በተለይም እኔ ጳውሎስ ብዙ ጊዜ ሞክሬ ነበር ነገር ግን ሰይጣን አዘገየኝ ይላል አልቻለም ሊመለስ ወደ ተሰሎንቄያውያን ተለያቸው መከራውም ጽኑ ነበር አሁን ምንድነው ጳውሎስ ልብ ያለው ጥያቄ ምናልባት ፈታኙ ፈትኗቸው ድካማችን ሁሉ ከንቱ ሆኗል ብዬ ፈራው ስለዚህም ይላል መታገስ ባልቻልኩ ጊዜ ምራፍ 3 ቁጥር 1 ላይ ነገር ግን ጢሞቴዎስን ለነልክላችሁ ወይ ጳውሎስ ጢሞቴዎስን ሊልክ ወደ ለምን ማወቅ ፈለገ እነዚህ ሰዎች በእውነት ጻኑ ፈታኙ ፈትኗቸዋል ድካማችን ሁሉ ከንቱ ሆኗል ብዬ ስለፈራው ጢሞቴዎስን ይልክላቸውና ጢሞቴዎስ ሄዶ በተሰሎንቄ ዘንድ ኖ የተሰሎንቄ ሰዎች ደህና ብቻ መሆን አይደለም በደረሰባቸው መከራ በደረሰባቸው ስደት ውስጥ ሁሉ እንኳን ጻንተው በፍቅር በተስፋ እየተስፋፉ እየበለጸጉ ነው በእምነት ያሉት የሚለውን አስደሳች ዜና ይዞለት ይመጣል ስለዚህ ይሄንን በሰማ ጊዜ ጳውሎስ እና ከጢሞቴዎስ ሰማውን አንዳንድ ነገሮች ይዞ እነዚህን የመጀመሪያውን ተሰሎንቄ ይጽፋል ስለዚህ ጢሞቴዎስ በመጣ ጊዜ በእናንተ ዘንድ ወደኛ መጥቶ ስለ እምነታችሁ ስለ ፍቅራችሁ መልካም ዜና አሰምቶናል ደግሞም እኛን ሁሉ ጊዜ በመልካም እንደምትታስቡንና እኛ እናንተን ለማየት የምንናፍቃችሁን ያህል እናንተም እኛን ለማየት እንደምትናፍቁ ደግሞ ነግሮናል ስለዚህ የጳውሎስ ይሄንን ደብዳቤ የሚጽፈው እነዚህን መረጃ ካገኘ በኋላ ነው እምነት እየበለጸጉ ያደጉ በስደትና በመከራ ውስጥ ሁሉ ያበቡ ደግሞ ጳውሎስም እሱን እንደሚናፍቃቸው ሊያውት ይናፍቃሉ ስለዚህ አንደኛ ተሰሎንቄ በሁለት ጥፋት ይከፈላል አንደኛው ከአንድ እስከ 3 ያለው የተሰሎንቄ ሰዎችን ለጌታ ስላሳዩት ታማኝነት በህይወታቸው ስላፈሩት ፍሬ እያወሳ ለእግዚአብሔር ምስጋና ያቀርባል ያበረታታቸዋል ያሳስባቸዋል ስላፈሩት ፍሬ ስለሆነው ስለተደረገላቸው በእነሱ ስለታየው መልካም ነገር ነው ከአራት እስከ 5 ባለው ታዲያ በዚህ በተቀበሉት ድነትና በሚያሳዩት ታማኝነት ይበልጥ እንዲተጉ ምራፍ 4 እና ምራፍ 5ን ማበረታቻ ማጽናኛ ኤግዞርቴሽን ይሰጣቸዋል ከአንድ እስከ 5 ያለው ጳውሎስ እንግዲህ አንዳንድ ነገሮችን ያነሳ እግዚአብሔርን ስለነሱ ያመሰግናል ለምሳሌ ከአንድ እስከ 5 ባለው ቁጥር 3 ላይ ከእምነት የሆነው ስራችሁን ከፍቅር የመነጨ ድካማችሁን በጌታችን ኢየሱስ ክርስቶስ ባላችሁ ተስፋ የተገኘው ጽናታችሁን በአምላካችን በአባታችን ፊት ዘወትር እናመሰግናለን ስለዚህ እግዚአብሔርን እናመሰግነው እንደዚህ አይነት ምላሽ ሰጣችኋለሁ እንግዲህ ቁጥር 9ም እንደዚሁ በእንዴት ያለ አቀባበል እንደተቀበላችሁን ሕያው እና እውነተኛ የሆነውን አምላክ ለማገልገል ከጣዖታት ወደ እግዚአብሔር እንዴት እንደተመለሳችሁ እነርሱ ራሳቸው ይናገራሉ ይላል የተመሰከረላችሁ ነው ምስክርነታቸው ወደ አካያዊ ሁሉ ከመቄዶንያ አልፎ ወደ አካያዊ ሁሉ እየተሰማ ነው የተሰሎንቄ ሰዎች ጉዳይ እንዴት እንደተመለሱ እንዴት ጣዖታቸው እንደጣሉ እንዴት ራዲካል የሆነ ለውጥ በህይወታቸው እንደታየ ታንጀብል የሆነ ለውጥ ነው በህይወታቸው የታየው ባፍ ብቻ አይደለም የሚያምኑት በኃይል በጉልበት ነው ወንጌል በመካከላቸው የመጣውን ህይወታቸውን የቀየረው ሌላው እግዚአብሔርን የሚያመሰግነው ምዕራፍ 2 ቁጥር 13 ላይ እንደሚያሳየን ከእኛ የሰማችሁትን የእግዚአብሔር ቃል በተቀበላችሁ ጊዜ በእናንተ በመታመኑት ዘንድ በርግጥ እንደሚሰራ እንደ እግዚአብሔር ቃል እንጂ እንደ ሰው ቃል አድርጋችሁ ስላልተቀበላችሁት
እግዚአብሔርን ያለማቋረጥ እናመሰግናለን። መልእክታችንን ወንጌላችንን የተቀበላችሁት እንደ ሰው ቃል ሳይሆን እንደ እግዚአብሔር ቃል በረቨረንስ በፍርሃት በመንቀጥቀጥና ጳውሎስ በነዚህ በሁለቱ ምዕራፋት የሚያደርገው ከምዕራፍ 1 ጀምሮ ምዕራፍ 2 እስከ ቁጥር 16 የሚያሳስባቸው መልስ ብሎ እግዚአብሔር በእነሱ ውስጥ የሰራውን ሥራ እንዲመለከቱ ጳውሎስን ደግሞ ስለነሱ ያመሰግናል። ምን አይነት ምላሽ እንደሰጡ ምን አይነት ፍሬ እንዳሳዩ በሕይወታቸው ደግሞ በቀጣይነት እየተንጀረገገ ያለውን የጽድቅ ፍሬ የሚያወሳበት ክፍል ነው ምዕራፍ 1 እና ምዕራፍ 2 እስካሁን የተመለከት ነው። ይህ ብቻ ሳይሆን የመጀመሪያውን አሁን ነጥብ ያነሳል። ስለዚህ ስለ ስደትና ስለ መከራ ተሰሎንቄ እነ ጳውሎስ በስደት በመከራ ውስጥ ሆነው አገልግለው እንደውም ስደቱ ከመክፋቱ የተነሳ ለቀው ከተማይቷን ወጥተው ነበር። ተሰሎንቄ ሰዎች እንዴት ነው ለክርስቶስ ሲሉ ከደረሰባቸው መከራ እየሰጡት ምላሽ ምንድን ነው? የሚገርመው በጣም ደስ ይለኛል። እናንተ ይላቸዋል ጳውሎስ አገላለጹን እዚህ ጋር እኛንና ጌታን መስላችኋል። ምንም እንኳን ብርቱ መከራ ቢደርስባችሁ ቃሉን በመንፈስ ቅዱስ ደስታ ተቀብላችኋል። ኤናን ዋጋ ቢያስከፍላችሁም ይገባዋል፣ ይቃል ወንጌል ይገባዋል ብላችኋልና የእኛን መከራ መስላችኋል። እንዴት ጌታን መስላችኋል? ስለዚህ ይሄ የመጀመሪያው ነጥብ ስለ ስደትና ስለ መከራ ሲነግራችሁ በስደትና በመከራ የጸኑት በማንን የመሰሉት በመከራ እኛን። እኛ ልክ ጌታን እንደምንመስለው መስላችኋል። አልቲሜትሊ ደግሞ የመሰላችሁት ኢየሱስን እሱ በመከራው በመስቀል ውርደት መከራን ታግሶ ወደ ክብር እንደሄደ ክርስቶስ መስላችኋል። እንደውም እዚህ ጋር የሚያነሳዋል ቁጥር 14 ወንድሞች ሆይ በክርስቶስ ኢየሱስ ያሉት በይሁዳ የሚገኙት የእግዚአብሔርን አብያተ ክርስቲያናትን መስላችኋል። በይሁዳ ያሉት እነዛ ከአይሁዳውያን ዘንድ መከራ የሚቀበሉትን እነዛ ከአይሁድ መከራን እንደተቀበሉ እናንተም ከገዛ ወገናችሁ ተቀብላችኋል። እነርሱ ጌታ ኢየሱስንም ነቢያትንም ገደሉ፣ እኛንም አሳደዱ፣ እግዚአብሔርን ደስ አላሰኘውም። የሰውን ሁሉ ዘር ጸር ናቸው፣ ወንጌል ጠላቶች ስለሆኑ የሰው ዘር ሁሉ ጠላቶች። በጣም ይገርማል ያገላለጽ። ይኸውም ይድኑ ዘንድ ለአሕዛብ እንዳንናገር ለመከልከል ነው። ስለዚህ በዚህ ሁኔታ ኃጢአታቸው ሁልጊዜ በራሳቸው ላይ እስከ መጨረሻ እያከማቸው ይሄዳሉ። ቁጣውም በእነርሱ ላይ ያለ ልክ መጥቷል። የወንጌል ተቃዋሚዎች እጣ ፈንታቸውና የመጨረሻ ፍርዳቸው በእንደዚህ አይነት በቁጣ የሚያልቅ ነው። እናንተ ግን የእነሱን ማስፈራራት የእነሱን ዛቻ እምቢ ብላችሁ መቆማችሁ ኢየሱስን መምሰላችሁ ነው። ስለዚህ በስደትም በመከራም ጽኑ፣ ክርስቶስን እኛንም እየመሰላችሁ ነው። ይሄ በኋላ እንደሚያስረዳቸው የመዳናችሁ ማህተም ነው። መዳናችሁን ያረጋግጥላችኋል። መሰደዳችሁ መከራ መቀበላችሁ ከማ ወገን እንደሆነ እያስተማራችሁ ነው ይላችኋል። ቅድም እንደጀመርኩላችሁ ምዕራፍ 3 ከ2:17 እስከ 3 ያለው የሚያሳየን እንዴት ጳውሎስ እንደሚራራላቸው እንደሚናፍቃቸው፣ እንዴትም ደግሞ እነሱን እስኪያይ ድረስ ስለ እነሱ እስኪማር ድረስ እንዴት ልቡ እንዳላረፈ በዚህ በኩል የሚያሳያቸው ምንድን ነው? ጳውሎስ እነሱን የፈለገው እንጂ ከእነሱ ምንም ነገር አልፈለገም። ይሄ ደግሞ የወንጌል ህይወት ነው። ራሱ በገዛ እጁ ልክ እናት ልክ ወላጅ ለልጆቹ እንደሚሆን ሆንላችሁ እኛም ለእናንተ እናንተ ልንጠቀም እንጂ ልንጠቀምባችሁ አይደለም፣ ልናተርፍባችሁ አይደለም። እናንተ እንድታተርፉ ነው። በእኛ ድካም እናንተ እንድትቀበሉ ነው። ይሄ የወንጌል ባህሪ ነው። የወንጌል አገልጋይ ባህሪ ነው። ሌሎቹን ለመጥቀም እንጂ ከሌላ ለመጠቀም አይደለም። ይሄም ደግሞ እኛን እንድትመስሉ ብሎ በመከራቸውም እንዲመስሉት፣ እንደዚሁ ነው በአገልግሎታቸውም ለሌሎች በመሰጣታቸውም እሱን እንዲመስሉት እየጋበዛቸው የወንጌልን ህይወት እያስተማራቸው ነው። ከአራት ታዲያ በኋላ በሶስት ቦታ ይከፍልና ጳውሎስ ሶስት ማበረታቻ ወይም ደግሞ ሶስት እንግዲህ እንደዚህ እስካሁን ታማኝ እንደሆናችሁ ከአሁን በኋላ ደግሞ እንድትጨምሩ እንድትገፉበት ደግሞ በቅድስና እንድታድጉ የምፈልገው ነገር አለ ይላቸዋል። የመጀመሪያው ምዕራፍ 4 ከ1-8 ቅዱሳን ሆኑ፣ ንጹሐን ሆኑ፣ በተለይ በተለይ ደግሞ ከዝሙት ኃጢአት ራቁ፣ እግዚአብሔር በዚህ ነገር ላይ ይበቀላል ብሎ ያስተምራቸዋል። ከ9-12 ታዲያ ሶስተኛውን ነገር ያነሳል፣ የስራ ፈት ጉዳይ። ከዚህ በፊት እንዳዘዝናቸው ይገርማል፣ አብሯቸውም እየነበረ ይህን ነገር ያዛቸው ነበረ። በገዛ እጃችሁ ስሩ፣ በጸጥታ ኑሩ፣ በራሳችሁ ጉዳይ ላይ ብቻ አትኩሩ፣ ጣልቃ ገብ አትሁኑ በሌሎች ነገር ላይ። ይህም ስራ ፈት ባለመሆናችሁ በመትጋታችሁ፣ እንደውም ስራ እየሰራችሁ እየተጋችሁ፣ በጽድቅ ህይወት እያፈራችሁ ምን እንድትሆኑ ነው? በዕለት ተዕለት ኑሯችሁ በውጪ ላሉት ዘንድ እንዲያስከብራችሁ በማንም ሰው ላይ ሸክም እንዳትሆኑ ነው። የወንጌል ምስክርነታችሁ እንዳያድፍ ስሩ፣ ትጉ፣ በእጃችሁ ላብ ብሉ። ይህ ነገር ይደግመዋል በሚቀጥለው ደብዳቤ ላይ። ስለዚህ ስለ ስደት መከራ የተናገርን፣ ስለ ስራ ፈትነት አሁን ነገርን። የሚቀጥለው ታዲያ ከ13-18 የሚያበረታታቸው ቅዱሳን ሁኑ፣ በዚህም ደግሞ ስራ ፈት አትሁኑ፣ ትጉ፣ እንዲያውም በህይወታችሁ ለሌሎች ብርሃን ሁኑ
ምስክር ሆኖ መጨረሻ ታሪያ የሚናገረው ስለዚህ ስለ ጌታ ስለ ኢየሱስ ክርስቶስ ዳግም ምጽአት ጉዳይ ነው። ምናልባት እነዚህ ተሰሎንቄ ሰዎች አንቀላፍተው ስላሉ ሰዎች ሳታውቁ እንዳትቀሩ አንፈልግም ተስፋ እንደሌላችሁ እንደሌሎች ሰዎች እንድታዝኑ አንሻም። ምናልባት እነዚህ በመካከላችሁ ያሉ ከመከራውና ከስደቱ የተነሳ ያንቀላፉ የሞቱ የተገደሉ ለክርስቶስ በመመስከር ማለት ነው ሊሆኑ ይችላሉ፣ ወይም ደግሞ በመካከላችሁ ያሉ አማኞች የሞቱ ሊሆኑ ይችላሉ። ግን አንድ ጥያቄ ምንድነው? እንደ ኢየሱስ ሊመጣ ነው። ኢየሱስ የሚመጣ ከሆነ እነዚህ የሞቱትስ እንዴት ሊሆኑ ነው? እነሱ ምን ሊያርጉት ነው ኢየሱስን የሚል ጥያቄ በልባቸው ላይ አለ። ጳውሎስ ለዛ ምላሽ ይሰጣል። ከቁጥር 13 እስከ 18 በጌታ ያንቀላፉ በጌታ የሞቱ ከተስፋ ውጪ አይደሉም፣ በተስፋ ናቸው። በዚህ ተጽናኑ። ኢየሱስ እንደሞተና እንደተነሳ ካመንን በኢየሱስ ሆነው ያንቀላፉትን እግዚአብሔር ከእርሱ ጋር እንደዚሁ ያመጣቸዋል። ስለዚህ የሞቱ ሞተው አይቀሩም፣ ይነሳሉ። ልክ እናንተም ጌታ ሲመጣ በህይወት የምትኖሩ ከሆነ እንደምትለወጡት ይላል። እና እዚህ ላይ የሚሰጣቸው አንድ ዘይቤ አለ። ልክ በዘመናቸው የሚያውቁት የቄሳር ንጉሱ ድል አሸንፎ ሊሆን ይችላል፣ ከጦርነት ሲመለስ ሊሆን ይችላል፣ በተለያየ ምክንያቶች ሲመለስ ግን ወደ ከተማው ፕሮሴሽን የሚባል ሰልፍ አለ። የሚያደርጉት ምንድነው? ተወካዮቹ ንጉሱ ገና ወደ ከተማቱ ከመግባቱ በፊት ይቀበሉታል። ይቀበሉትና አጅበውት እያደመቁ ወደ ከተማ ይመለሳል ሲገባ። ስለዚህ የከተማው ነዋሪዎች ተወካዮቹ ይወጡና በርቀት ይገናኙትና መንገድ ላይ አብረው በክብር ወደ ከተማይቱ ይመለሳል። ልክ እንደዚሁ ኢየሱስ ክርስቶስም ብሎ ምን ይላል? አመጣጡም ልክ እንደዚሁ ነው። በክርስቶስ የሞቱትን አስቀድመው ይነሳሉ። ከዚያም በኋላ የቀረነው በህይወት የምንኖረው ጌታን በአየር ላይ ለመቀበል ከእርሱ ጋር በደመና እንነጠቃለን። ዘይቤ ነው ያነጋገሩ። ምንድን ነው? ልክ አሁን የሰጠኋችሁን ዘይቤ አነጋገር ነው። ልክ ንጉሱን ለመቀበል ተወካዮቹ እንደሚሄዱ ልክ እንደዚሁ እኛም በአየር ላይ ለመቀበል ንጉሱን እንሄድና ምን እናደርጋለን? ንጉሳውን አጅበን እንመጣለን ይላል ጳውሎስ። ይህንን ዘይቤ ተጠቅሞ እያሳየ ነው። ከዛስ ከጌታ ጋር ለዘላለም እንሆናለን። በዚህ ተጽናኑ። ያንቀላፉት አንቀላፍቶ አይቀሩም፣ ይነሳሉ። እኛም ደግሞ በክብር ጌታችንን አጅበን ከእሱ ጋር አብረን እንከብራለን፣ አብረንም እንኖራለን። ምድር ትቀየራለች፣ ትታድሳለች፣ አዲስ ሰማይ እውን ይሆናል፣ ሁሉ ነገር ይለወጣል። በዚህ ተጽናኑ ይልና ምዕራፍ አምስትን እና አጭር ጸሎት ያቀርብላቸውና ዳግም እስኪመጣ ታዲያ እንዴት መኖር ናል? እንደዚህ ነው ተስፋ የጌታ ዳግም ምጽአት እንደዚህ ነው። በዚህም ተስፋ ተጽናኑ። ግን እስኪመጣ ድረስስ ከአንድ እስከ 11 ላይ እንዴት እስኪመጣ መኖር እንዳለባቸው ያስተምራቸዋል። ጌታ አመጣጡ እንደ ሌባ ነው፣ ግን ደግሞ ለእናንተ እንደ ሌባ አይደለም የሚመጣባቸው። በጨለማ ስላልደላችሁ፣ በጨለማ ላሉት ነው እንደ ሌባ የሚመጣባቸው። ምክንያቱም ሁላችንም የብርሃን ልጆች ነን፣ የቀን ልጆች ናችሁ። እኛ ከሌሊት ወይም ከጨለማ ወገን አይደለም። እንግዲህ እንንቃ፣ ራሳችንን እንግዛ እንጂ እንደሚያንቀላፉት እንደሌሎቹ አንሆን። ጌታችን ኢየሱስ ሲመጣ ምንድን ነው? ተዘጋጅተን የህይወትን ፍሬ አፍርተን ዝግጁ ሆነን ወገባችን ታጥቆ እንዘጋጅ። እቺ ወገባችሁ ታጥቆ የሚለው አዲስ ኪዳን ላይ የምትመለከቱት እስራኤላውያኖች የመጨረሻውን ያቺን የፋሲካ ሌሊት ላይ ምንድን ነው ታጥቀው ተዘጋጅተው ልክ እግዚአብሔር ማዳን ሲገለጥ ያቺ ጌታ ድምፅ ውጡ የምትለው ያቺ ድምፅ ስትመጣ ከቤት ሁሉም ተዘጋጅተው ራቱን በልተው ታጥቀው እንደሚጠብቁት ድነቱ ሲገለጥ እስራኤል ግብፅን ለቆ እንደወጣው ልክ እንደዚሁም ጌታችን ኢየሱስ ክርስቶስ አንድ ቀን ይገለጣል። እስከዛስ ተኝተን አያገኘን፣ እያንቀላፋን አያገኘን፣ በጨለማ ስራ ውስጥ ተይዘን አያገኘን፣ እጃችን አድፎ ልብሳችን አድፎ አያገኘን። ጳውሎስ የሚለውን እንደ ሌባ አይመጣብንም ለኛ እንዴት በብርሃን ነን። ምን ማለቱ ነው? የሚመጣበትን ቀን እናውቃለን ማለቱ ሳይሆን ድንቅ አይደለም፣ አያስፈራንም፣ አያስደነግጠንም። አሁን ከች ቢል እሰየው ነው የምንለው። ስለዚህ እንዴት እንኖር? እስኪመጣ ድረስ እንደሚመጣ ሆነን እንኖር እያለ ከአምስት እስከ መጨረሻ የሚያስተምረው ክፍል ነው። እግዚአብሔር ድነትን በጌታችን በኢየሱስ ክርስቶስ አማካኝነት እንድናገኝ ነው እንጂ ለቁጣ ወስኖ አላስቀመጠንምና። ስለዚህ መምጣቱ ምንድን ነው ለኛ? ወደኋላ የሚያሸገሽገን ወደኋላ የሚያስሮጠን ከፊቱ የሚያሸሽን ነገር ሳይሆን ለእኛ የክብር ቀን ነው፣ የደስታ ቀን ነው። ለምን? ዝግጁ ሆነን እንኖራለን እስኪመጣ ድረስ። የምንድንበት ነው። እስከዛ ወሰንንም ለቁጣ አይደለም፣ ለመዳን ነው። የሚመጣው ሊያድነን ነው፣ ሊያሳድደን አይደለም። ስሙ የተባረከ ይሁንና አንደኛ ተሰሎንቄ በዚህ በጸሎት ይዘጋል። ስናጠቃልል ታዲያ ጌታን ስንከተል በዙሪያችን ካሉ ሰዎች ዘለል ብለን እንደምንቀመጥ መርሳት የለብንም። ከዓለም እንለያለን። ልዩነት አለ በእኛና በእነርሱ መካከል። ከባህሉ እንለያለን። ከዓለም ካሉ ሰዎች እንለያለን። ከጎረቤቶቻችን እንለያለን። የተለየ ህይወት እንኖራለን። ይህ የተለየ
ጳውሎስ ደግሞ የሚናገራቸው ምዕራፍ 4 ላይ እንዳየን የቅድስና ነገር የንጽህና ነገር የመለየት ነገር ተላይ የተለየ ህዝብ የመሆኑ ጉዳይ ታዲያ ምን ያመጣል? ልዩነቱ ስደት ያመጣል። ስለዚህ ተሰሎንቄን አንዱ ከባድ ያደረገባቸው ከማህበረሰቡ የተገለሉ መሆናቸው ነውና አሁን መተለይ በእኛ በወንጌላውያን አማኞች ዘንድ በአገር ቤት ወንጌል ያበበበትና ተቀባይነት ያለበት ዘመን ላይ ያለ ነው። በደርግ ዘመን በተለይ እንዴት ከባድ እንደነበረ እንዴት የጴንጤ መሆን ወንጌላዊ አማኝ መሆን የስደት ምክንያት እንደሆነ መቀበሪያ እንኳን ቦታ እንደሌለ ይሄ ማህበራዊ መገለል የለም ተሰሎንቄ ብዙ መከራ ተቀብለው ልክ እንደ አይነት ተመሳሳይ በዙሪያቸው ልክ ኢየሱስ እና ሐዋርያት በይሁዳ ያሉት እንደዚሁም አማኞች ከገዛ ወገኖቻቸው እንደተገለሉ እንደተናቁ እንዳሳደዷቸው እንዳባረሯቸው ልክ እንደዚሁም ተሰሎንቄ ከውጭ ያለው ከገዛ ወገናቸው ተባረዋል። ምንድን ይሄን ያደረጋቸው ግን ልዩ መሆናቸው ነው። አዲስ መንገድ መከተላቸው ነው። ግን አሁንም ተሰሎንቄ የሚያስተምረን እንዴት ነው ክርስቲያን ምላሽ መስጠት ያለበት ለስደትና ለመከራ በዚህ ሁሉ ሁኔታ ውስጥ ስንሆን በልዩ በመሆናችን ጌታን ከመከተላችን ስደት ሲመጣ መከራ ሲመጣ ምላሻችን ምንድነው ሊሆን የሚገባው? ፍቅር፣ ለጋስነት፣ ታማኝነት፣ በተስፋ መትረፍረፍ። ተስፋ እንደሌለው ሳይሆን በስደት በለቅሶ በሐዘን በመከራ ውስጥ ምንኳን ቢሆን ጌታ ኢየሱስ እንደሚገለጥ እንደሚመጣ ተስፋ እያደረግን እንኖራለን። እና ይሄ የተመሰረተው እንዲህ አይነት ምላሽ የፍቅር የትግስት የእምነት ምላሽ የምንሰጠው ተስፋችን በፊታችን ስላለ ነው። ተስፋው ገንዘብ የሆነ ህዝብ መሆናችንን እንዳንዘነጋ ያሳስበናል። ሁለተኛ ተሰሎንቄ በጣም ባጭሩ ለማስቀመጥ ያህል ጳውሎስ አንደኛ ተሰሎንቄን ከጻፈ በኋላ በመጀመሪያው ደብዳቤ ላይ ያነሳቸው ጉዳዮች ማገርሸት ብቻ አይደለም። እነዚህ አሁን የስደት ጉዳይ የዳግሙ ምጻት ጥያቄ ጉዳይ እና የሥራ ፈትነት ጥያቄ ጉዳይ ማገርሸት ብቻ ሳይሆን እንዳውም እየባሰ እንደመጣ ይሰማል የተሰሎንቄ ጉዳይ። ስለዚህ አሁንም መልሶ የሚያነሳቸው እነዚህን ሶስት ነገሮች ነው። ስደቱ ከአቅም በላይ እየባሰባቸው ነው። ስለ ጌታ መምጣትም ግራ መጋባታቸው እንደገና እየባሰባቸው፣ ሥራ ፈትነታቸውም እንደዚሁም ደግሞ መካከላቸው ያሉት እየባሰባቸው ነው። ስለዚህ ምዕራፍ ሁለተኛ ተሰሎንቄ ላይ ምዕራፍ 1 ምዕራፍ 2 ምዕራፍ 3 ብትመለከቱ ስለ ስደት ነው፣ ስለ ጌታ ምጻት ነው፣ እንደገና ደግሞ ስለ ሥራ ፈትነት ነው። ምዕራፍ 3 የሚናገረው መጀመሪያው ምዕራፍ 1 ላይ እንደተለመደው መጀመሪያው መልእክቱ ላይ እንዳደረገው ስለ ተሰሎንቄ ሰዎች አሁንም ምስጋናውን ጳውሎስ ያቀርባል። እነዚህ ሰዎች አሁንም መከራ ብሶባቸዋል። ከመጀመሪያው ከሚጽፍላቸው እንደውም የባሰ መከራ ውስጥ ሆነዋል። አሁን ከዚህ የተነሳ እምነታቸው ጽናታቸውን እየተመለከተ እግዚአብሔርን ያመሰግናል። ቁጥር 4 ላይ ስለዚህ በደረሰባችሁ ስደትና መከራ ሁሉ በመጽናታችሁ እኛ ራሳችን ስለ ትዕግስታችሁ ስለ እምነታችሁ በእግዚአብሔር በአብያተ ክርስቲያን ዘንድ እንመካለን። ከዚህ የተነሳ መከራ ለምትቀበሉት ለእናንተ ለእግዚአብሔር መንግስት የበቃችሁ ሆናችሁ ትቆጠራላችሁ። መከራ በዛባችሁ አይደለ? ስደቱ በዛባችሁ አይደለ? ይውላችሁ፣ አይዟችሁ፣ አሁንም ታማኝነታችሁ ይቀጥል፣ ትግስታችሁ ይቀጥል፣ ተስፋችሁ ይቀጥል። ምን? ምክንያቱም ከመከራው ተካፋይ ከሆናችሁ ከመንግስቱም ተካፋይ ትሆናላችሁ። ኢየሱስ በመከራው ወደ ክብር እንደገባ በዙፋኑ ላይ እንደተቀመጠ እናንተም አሁን በመከራ ውስጥ ብታልፉም መጨረሻችሁ ከመንግስቱ መካፈል ክብር ነው። ስለዚህ እግዚአብሔር አሁንን ለእናንተ መከራ ለሚሰጧችሁ ይህንን መከራ ይከፍላችኋል። መከራን ለተቀበላችሁት ለእናንተ ደግሞ እረፍት ይሰጣችኋል፣ ሪቨርስ ያደርገዋል እያላቸው ነው። አሁን አሳደዷቸው ግድ የላችሁም፣ በጌታ ቀን ትካሳላችሁ፣ ብድራታችሁ በጌታ ፊት ነው፣ ጽኑ እያለ ነው የሚመክራቸው። እንዲሁም ቁጥር 9 ላይ እነርሱም ከጌታ ፊት ከኃይሉ ክብር ተወግደው በዘላለም ጥፋት ይቀጣሉ። እነዚህ የሚያሳድዷቸው እንዴት ነው? ከፊቱ ያስወግዳቸዋል። እናንተስ አይዟችሁ፣ በርቱ፣ ጽኑ፣ እንደ ጌታ ኢየሱስ ክርስቶስ ጸጋ መጠን የጌታችን ኢየሱስ ክርስቶስን በእናንተ ዘንድ እንዲከበር እናንተን በእርሱ እንድትከብሩ ይህንን እጸልያለሁ። ቁጥር 10 ላይ በቅዱሳን ዘንድ ሊከብርና በሚያምኑትም ሁሉ ዘንድ ልገረም በሚመጣበት በዚያ ቀን ይሆናል። የክብር ቀን ነው። ለእነሱስ የውርደት ቀን ነው። ለእነሱ ምንድን ነው? የፍርድ ቀን ነው። ለእናንተ ምንድን ነው? የድነት ቀን ነው። እያያችሁ ነው፣ እያሳያችሁ ያለው የጌታን ቀን አስቡ። ዳግም ምጽአቱን ተመልከቱ። እነሄ ሁሉ መጨረሻ አለው፣ መቋጫ አለው፣ ስደት የሚያበቃበት ጊዜ አለው። መቼ? ንጉሳችን ከች ሲል ነገር ሪቨርስ ይሆናል፣ ነገር ይለወጣል። እስከዛ ለዚህ ጊዜያዊ ነገር ብላችሁ ተስፋችሁን አትጣሉ፣ እምነታችሁን አትጣሉ፣ ህይወታችሁን ከንቱ አታድርጉ እያላቸው ነው። ለዚህ በፊታችሁ ክብር ይጠይቃል። እስከዛስ ምን ሆኑ? ምስክር ሆናችሁ ኑሩ። ቁጥር 12 እንደ አምላካችን እንደ ጌታ ኢየሱስ ክርስቶስ ጸጋ መጠን የጌታችን ኢየሱስ ስም በእናንተ ዘንድ እንዲከብር እናንተን በእርሱ እንድትከብሩ ይህንን እጸልያለሁ። ለዚህ ምዕራፍ 1 ላይ ይህንን የስደት ነገር ያነሳል። ስደቱ በጣም ተፋፍሞባችኋል፣ ግን አይዟችሁ፣ መንግስት በፊታችሁ ጠብቃችኋል፣ ክብር በፊታችሁ
ይጠብቃቸዋል። ምዕራፍ 2 ላይ አሁንም ጳውሎስ ይመለሳል ስለዚህ ጉዳይ የጌታ ዳግም ምጽአት። የመጀመሪያው ምጽአት ላይ አንደኛ ተሰሎንቄ ላይ ያነሳቸው ይሄ የጌታ ምጽአት ጥያቄ አሁን ትንሽ መልኩን ቀይሯል። እንደውም በተሰሎንቄ መካከል ያሉ ጳውሎስ እንዲህ ብሎናል ብለው አንዳንዶቹን ደግሞ ነው መንፈስ ተገልጦልኛል ብለው አንዳንድ ትምህርቶች ያስተማሩ ስለጌታ ዳግም ምጽአት የተሰሎንቄን አማኞች ልቡናና ሐሳብ በጣም አስጨንቀዋቸዋል ግራ ጋብቷቸዋል። ወንድሞቼ ለኢየሱስ ክርስቶስ መምጣትና ወደርሱ ስለመሰብሰባችን ይሄንን እንለምናችኋለን። በመንፈስ መገለጥ ወይም በቃል ወይም ከእኛ እንደተላከ መልእክት የጌታ ቀን ደርሷል ብላችሁ ፈጥናችሁ ካመራችሁ እንዳትናወጡ እንዳትደነግጡ ይሄንን እንጽፍላችኋለን። እንደ ጳውሎስ እንዲህ ይሄን አበሳጭቶታል ያላለውን ያልጻፈውን ጽፏል ብለው በተለይ ምናልባት ይሄ እንደ ሌባ ነው የጌታ ቀን የሚመጣው የሚለውን ሚስ አንደርስታንድ ሳያረጉት አይቀርም። ለምን ማንንም አታላችሁ አስቀድሞ አመጽ ሳይነሳ ለጥፋት የተመደበው ያመጽ ሰው ሳይገለጥ ያቀን አይመጣምና ይሄም እንደነው ምናልባት ሳናቀው ኢየሱስ መጥቶ ይሆን የጌታ ቀን መጥቶብን ይሆን እነዚህ ሰዎች ምናልባት ይያስተማሩ ያሉት እንደ ሌባ ጌታ መጥቷል ወይም ጌታኮ ቀርቧል መጥቷል አሁን በላችን ለነ መምጣቱ የጌታ ቀን አሁን ደርሶብናል በዚህ ቀን ነው የሚመጣው በዘመናችን እንደሚደረገው ማለት ጌታ በዚህ ቀን ይመለሳል አሁን በቃ ጌታ እየመጣ ነው መጥቷል እንደሚሉን ማለት ነው። እንዴት ነው መንፈስ ተገለጠልኝ? እንዴት ነው ጳውሎስ በደብዳቤ ኩልኩልናል ይዋሹ ማለት ያላለው? እንዴት ነው በቃል መተው ይሳብካሉ ይናገራሉ ያውጃሉ? ጳውሎስ በዚህ ጉዳይ ላይ ተሰሎንቄን ይነግራቸዋል የጌታ መምጣት ጉዳይ በግልም ይሆን አይደለም በጋሃድ የሚሆን ጉዳይ ነው። የሚደረጉ የሚከናወኑ ነገሮች አሉ። እነዛ ሳይሆኑ አትጨነቁ አትሸበሩ ተረጋጉ የጌታ መምጣት በስውር እንደ ሌባ የሚሆን አይደለም ለእናንተ ብሎ ነግራቸዋል። ስለዚህ ይሄንን ያርማል ጳውሎስ በዚህ መልእክቱ ላይ ለዚህ ቁጥር 16 እና ቁጥር 17 እንስ ጨርሳለ ሲጸልይላቸው ጌታችን ኢየሱስ ክርስቶስ ደግሞ እኛን ይወደደን በጸጋው ዘላለም መጽናትና መልካም ተስፋን የሰጠን እግዚአብሔር አባታችን ልባችሁን ያጽናኑት በበጎ ሥራና በቃል ሁሉ ያበርቷችሁ አብና ወልድ ልባችሁን ያጽናናው በርቱ አትሸበሩ የጌታ ቀን ጌታ ይመጣል ግን ደግሞ እንደ ሌባ ሳታውቁት መጥቶባችሁ ጌታን ተላልፋችሁ እንደሆነ አትሸበሩ። ስለዚህ የአንደኛና ሁለተኛ ተሰሎንቄ አሁንም በእነዚህ 3 ነገሮች ዙሪያ ያተኩራል ስለ ስደት መከራ ስለ ኢየሱስ ዳግም ምጽአትና ስለዚህ ስለ ሥራ ፈት ጉዳይ። ምናልባት ይሄ የሥራ ፈትነታቸው ጉዳይ ምዕራፍ 3 ቁጥር 6 ላይ ወንድሞቹ ሥራ ፈት ከሆኑና ከኛ በተቀበላችሁ ትምህርት መሰረት ከማይኖር ወንድም እንድትርቁ በጌታ በኢየሱስ ክርስቶስም እናዛችኋለን። ምናልባት ይሄ ሥራ ፈትነት ከላይ ካለው ጌታ ያዘ ሊሆን ይችላል። ኢየሱስ እየመጣ ነው ሊመጣ ነው አሁን ደርሷል በር ላይ ነው እየተባሉ ስለዚህ መስራት ምን ያስፈልገናል? በመሸበር በመሸሽ የሽሽት ላይ ያለ ህይወት ውስጥ ነው ያሉት ማለት ነው። እና ከዚህ ጌታ ያዘ ይመስላል ጉዳዩ ኢየሱስ ከመጣ ምን ፋይዳ አለው? አሁን እየመጣ ከሆነ ከደረሰም መስራትስ ምን ፋይዳ አለው ሊሆን ይችላል። ሌላም እንደዚህ ኦልተርናቲቭ ኤክስፕላኔሽን አለው ግን ይህ አይ ቲንክ የተገናኘ ይመስለኛል። ጌታ ሊመጣ ነው ስለተባሉ ህይወታቸው ተጓጉሏል። እና ከነዚህ ሰዎች ተጠበቁ። የመጀመሪያው የጻፈው ላይ ባጭሩ ነበር ስለዚህ ስለ ስራ ፈትነት ባለፈው ከኛ ያያችሁትን አድርጉ ብቻ ነበር ያላችሁ ስራ ፈትነትን ጉዳይ። አሁን ግን በሰፊው ነው የሚነግራቸው ከእንደዚህ አይነት ሰው ጋር አብራችሁ እንኳን እንዳት ይጋባባችኋላ ያላቸው ነው። የኛን ምሳሌ እንዴት መከተል እንደሚገባችሁ ምንድነው እኛ ስናገለግላችሁ እንዴት ያገለግልናችሁ በሌሎች ጥገኛ ሆነን ያገለግልናችሁ ስራ ፈትነን ያገለግልናችሁ እንደውም ስራ እየሰራን እንኳን እየሰፋ ነበር እነሱን ሲያገለግል የነበረው። እና ከዚህ የተነሳ ምንድነው ይሄ ስራ ፈትነት በሰውት ጉዳይ ጣልቃ ገብነት ያመጣል ወደ ሐሜት ውስጥ ይከታል ወደ ተለያየ ኃጢአት ውስጥ ይከታል። ስለዚህ ስሩ ሰርታችሁ ደክማችሁ ብሉ። ከእናንተ አንዳንዶች ስራ ፈቶች እንደሆኑ ሰምተናል። እነርሱ ያለ ስራ እየዞሩ በሰው ጉዳይ ጣልቃ ይገባሉ። ቁጥር 12 እንደዚህ ያሉ ሰዎች ተክተው ስራቸውን እንዲሰሩና እንጀራቸውን እንዲበሉ በጌታ በኢየሱስም እናዛቸዋለን እንመክራቸዋለን። እናንተ ግን ወንድሞች ሆይ መልካም ስራን ከመስራት ከቶ አታክቱ። በአንጻሩ ግን መላችሁ ትጉ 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 እስኪመጣ ድረስ በትጋት ውስጥ ሆናችሁ ጌታ አገኛችሁ። እንዲያውም ከነዚህ አይነት ሰው ጋር አትብሉ አብራችሁ አትሁኑ ይልና አንድ ግን ያሰምርበታል እዚህ ጋራ አትተባበሩ ሆኖም ግን እንደ ወንድም ገስጹት እንጂ እንደ ጠላት አትቁጠሩት። እዚህ ጋር ስለ ስህተት ሁሉም በአንድ መደብ የሚቀመጥ እንዳልሆነ ያስተምራቸዋል። በዚሁም እንደ ዶክትሪን ብንመለከት ዶክትሪን ሁሉ አንድ መደብ የለውም። እንደዚህ መመልከት እንችላለን። አንደኛ መደብ፣ ሁለተኛ መደብ፣ ሶስተኛ መደብ ዶክትሪኖች አሉ አስተምህሮቶችን በተመለከተ ማለት ነው። አንድ አባባል አለ በዋናው ላይ በማዕከላዊው ላይ አንድነት ማዕከላዊው ባልሆነው ላይ ነጻነት
በሁሉ ግን ፍቅር ይላል an essential unity an non-essential liberty in all things charity መርሳት የለብን ሁሉን ነገር በፍቅር ማድረግ እንዳለብን ማከላው ላይ አንድ መሆን አለብን አንድነት አለ አንድ ጥምቀት አለ አንድ ጌታ አለ አንድ መንፈስ አለ በሁሉ የሆነ አንድ አብ አምላክ አለ ስለዚህ አንድ ያደረገ ነገር አለ ደግሞ ዝን ላይ ደግሞ ለነነጋገር ለነመካከል አንዳንዱ ነገር ላይ ጠጋ ብለን ደግሞ ለነማወገትም የሚገቡን ደግሞ ነገሮች አሉ በዚህ ሁሉ ግን በፍቅር ስለዚህ እንደመጨረሻ ተሰሎንቄ ስናነብ ጳውሎስ እንዲም እንኳን ግድ ይያለ ግን በፍቅር ገስጹት እንደወንድም ገስጹት ይያለ ይነግረናል ስለዚህ ሲያጠቃልል ሁለተኛ ተሰሎንቄን የሚያስተምረን አሁንም በመከራ ውስጥ ተስፋችንን አንጣል ተስፋ ጉልበታችን ነው አቅማችን ነው ስለጌታ መምጫ ቀንና ሰዓት ግራ ተጋብተን ሌሎችን ግራ እናጋባ ግልጽ ያሉልን ነገሮች አሉ ግልጽ ሆነልን ደግሞ ነገር አለ ኢየሱስ ይመጣል አመጣጡ መቼ ይመጣል የሚለው ነገር እግዚአብሔር ምስጢር አድርጎ በራሱ ጥበብና በራሱ ውሳኔ ውስጥ አስቀምጦታል እኛ አናቅም መቼ እንደሚመጣ የኛ ድል ፈንታ ምንድነው እለት ዝግጁ ሆነ መኖር ነው እንጂ አሁን ጌታ በቃ እየመጣ ነው መጣ የማለት መብት አልተሰጠንም አናቅም እነዚህ ተሰሎንቄ ቤተክርስቲያን ተረብሽው የረበሽዋቸው የማይታወቀውን እናውቃለን ስላሉ ጳውሎስ ያልጻፈው እንደጻፈ ስላስመስሉ መንፈስ አልተናገረው መንፈስ እንደተናገረ አስመስለው በመናገራቸው ጌታ ይመጣል መቼ እንደሚመጣ ግጠኛ አይደለም እንደሚመጣ ግን እምነንት እንደሆነ እናውቃለን እስከዛስ ትልቁ ጥያቄ ነው ዝግጁ ሆነን በፍቅር ልክ ሲመጣ የምንሆነውን አሁን ለመሆን በእምነት በተስፋ በፍቅር እንድንተጋ ነው ያስፈልጋው living in the present the life of the future ይሄ ነው እንግዲህ የጳውሎስ አስተምሮ በአንደኛ ተሰሎንቄ ላይ ጌታ ሲመጣ በትጋት እንዲያገኘን ደክመን ለሌሎች እናገልግል እንጂ በሌሎች ሰዎች ላይ ሸክማን ሆን እየሰራን እንትጋ እግዚአብሔርን እናክብር በዙሪያችን ላሉ ሰዎች ምስክሮችን ሆን ምስክርነታችን ትልቅ ሀብታችን ነው ለቤተክርስቲያን ይሄ እንግዲህ አንደኛና የሁለተኛ ተሰሎንቄ መልእክት ነው